ሰላም ጤና ይስጥልኝ ጉድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። ሀገራችንንም ኢትዮጵያን ሰላም ፍቅር ደስታዋን ያብዛልን እያልኩኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄን ቪዲዮ እንግዲህ በጣም ትወዱታላችሁ ማለት ነው። እዚሁ ያለንበት ሀገር አሁን ከሳውዲ ከተለያዩ ሀገራቶች ወደ ኢትዮጵያ ካርድ እንዴት እንደምንልክ አሳያችኋለሁ ማለት ነው። በጣም ቀላል ነው። አብረን እናያለን ማለት ነው። በጣም ምንም አይከብድም ማለት ነው። መጀመሪያ የምንደውልበት ላይ እንገባለን። ከዛም በኋላ ኮከብ 134 መሰላል እንጫንና እንደውላለን። ከደወለን በኋላ እንደዚህ ያመጣልናል ማለት ነው። ሄልፕ ይለናል፣ ካንትሪ ሲቲ ይለናል፣ ኢንተርናሽናል ትራንስፈር የሚለውን ነው እኛ ምንጫነው ማለት ነው። እዚች ጋር 3 ቁጥርን እንጽፋታለን ምክንያቱም ትራንስፈር ስለሆነ ማለት ነው። እዛ እንደዚህ ይመጣልናል ማለት ነው። አሁን እዚች ጋር 99ን እጽፋታለሁ ማለት ነው። 99ን ምክንያቱም የኛን ኢትዮጵያ የሚለውን እንዲያመጣልኝ ማለት ነው። 99ን ጽፌያለሁ። ሲቀጥል ሴንድ ለዋለሁ ማለት ነው። ሴንድ ካልኩት በኋላ እንደዚህ ይመጣልኛል። ኢትዮጵያ የሚለው 21 ላይ ነው ያለው ማለት ነው። 21ን ቁጥር እዚች ጋር ጽፍና ሴንድ ለዋለሁ ማለት ነው። ሲቀጥል አሁን እዚህ ጋር ስንት ብር ነው መላክ የምትፈልጊው የሚለው ነው ማለት ነው። እዚህ ጋር 50 ብር ማለት 10 ብር ነው። 100 ብር ማለት ደግሞ 20 ብር ነው። እንደዛ እያልኩኝ ማለት ነው። እኔ አሁን 250 ብር መላክ ከፈለኩኝ ማለት ነው 3 ቁጥር እንጫናለሁ። ከዛ ሴንድ ለዋለሁ ማለት ነው። ከዛ እንደዚህ ጋር ደግሞ ስልክ ቁጥር እናስገባለን ማለት ነው። 025 19 78 14 07 08 ይቅርታ 08 አሁን የኔ የምልክበት ስልክ ቁጥር ነው ማለት ነው። እናንተ የእናንተን ስልክ ቁጥር ማስገባት አለባችሁ። ፕላስ ማስገባት የለባችሁም። ዜሮን ነው ማስገባት ያለባችሁ ማለት ነው። ዜሮን 2 ነው ማስገባት ያለብን ማለት ነው። ከዛ በኋላ ሴንድ እንለዋለን ማለት ነው። ከዛ በኋላ እንደዚህ ይመጣልናል። ይሄ ነው ወይ ስልክ ቁጥሩ ብሎ እዚህ ጋር ጽፎልናል ማለት ነው። 57 ብር ነው ትራንስፈር የማደርገው ማለት ነው። እኔ አሁን የስ ለዋለሁኝ አንድ ቁጥርን እዚች ጋር አስገባለሁኝ ማለት ነው። ከዛ በኋላ ሴንድ ለዋለሁ። ከዛ እንደዚህ ይመጣልኛል። ትንሽ እጠብቀዋለሁኝ ማለት ነው። ያው ትራንስፈር ትራንስፈር እያለ ነው። አይው ትራንስፈር አድርገሻል ብሎኛል ማለት ነው። ከዛ ካንሰል ብዬ እንደገና እወጣና እዚህ ጋር አሁን ያለኝን ብር አያለሁኝ ማለት ነው። 160 ብር ነበረው ስልኬ። አሁን ስንት ብር እንደሆነ አሳያችኋለሁ ማለት ነው። ቆይ ኔትወርክ የለም መሰለኝ። እሺ ይሄው እዚህ ጋር አሁን ባላንስ 102 ብር ከ79 ይቀራል ማለት ነው። ምክንያቱም የሚቆርጠው እንትን አለው የሚቆርጠው ብር አለው ከላው ላይ ማለት ነው። ምክንያቱም የቫቲ የመላኪያ አንዳንድ ብር ይቆርጣል ከሁሉም ላይ ማለት ነው። ለዛ ነው። ስለዚህ በጣም አሪፍ ነው። በጣም ቀላል መንገድ ነው። ይሄንን ተጠቅማችሁ ወደ ኢትዮጵያ ብር መላክ የምትፈልጉ መላክ ትችላላችሁ ማለት ነው። በጣም ቀላል ዘዴ ነው። እኔ በእልካለሁ ማለት ነው። ለፈለኩት ሰው መላክ እችላለሁ ማለት ነው። እናንተም ደግሞ ለፈለጋችሁት ለቤተሰቦቻችሁ መላክ ትችላላችሁ ማለት ነው። እና ይሄንን ይመስላል። እና ስለተከታተላችሁኝ ከልብ ነው የማመሰግነው። ቤተሰብ የሆናችሁ ደግሞ ላይክ፣ ሰብስክራይብ፣ ኮሜንት እያደረጋችሁ ለምታበረታቱኝ በሙሉ ምስጋናዬ የላቀ ነው ማለት ነው። አሁንም ቤተሰብ ያልሆናችሁ ደግሞ ሰብስክራይብ የደውል ምልክቷን ላይክ፣ ኮሜንት እያደረጋችሁ ከኛ ጋር ተቀላቀሉ ማለት ነው። የተለያዩ ቪዲዮዎችን አዝናኝ ቪዲዮ ሌሎችም እንደዚሁ እንሰራለን ማለት ነው። ስለዚህ አሁን ለዛሬ ያዝኩት ቪዲዮ ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታዋን ያብዛልኝ እያልኩኝ እለያችኋለሁ ማለት ነው። ባይ